የተለያዩ ሀገራት መሪዎች በኢትዮጵያ ያደረጉት ጉብኝት ኢትዮጵያ ወደ አዲስ የዲፕሎማሲ ምዕራፍ መሻገሯን ማሳያ ነው ሲሉ የውጭ ጉዳይ ሚኒስትር ገለጸ። ኢትዮጵያና ሃንጋሪ የንግድ ትብብራቸው ለማጠናከር እንደሚሰሩ ገለጸ። በሱዳን ወደፊቱ ጣፋንታ ላይ እየተፋለሙ ያሉት ሁለቱ ጀነራሎች ሰላም ተነስተለን የተከበራችሁና የተወደዳችሁ የአፋር ቲቪ ዜናችን ተከታታዮች የሰዓቱን ዜና ይዘን ቀርበናል። ዜናዎችን በመምራት አብራችሁ ቆይታ የማድርገው መሐመድ ሰይድ ነኝ። ተከታተሉ ዘንድ ባክብሮት ጋብዘን በቅድሚያም የተለያዩ ሀገራት መሪዎች በኢትዮጵያ ያደረጉት ጉብኝት ኢትዮጵያ ወደ አዲስ የዲፕሎማሲ ምዕራፍ መሻገሯ ማሳያ ነው ሲል የውጭ ጉዳይ ሚኒስትር ገለጸ። ሪፖርተራችን መሐመድ አሊ እንደሚከተለው ያቀርባል። የተለያዩ ሀገራት መሪዎች በኢትዮጵያ ያደረጉት ጉብኝት ኢትዮጵያ ወደ አዲስ የዲፕሎማሲ ምዕራፍ መሻገሯን ማሳያ ነው ሲል የውጭ ጉዳይ ሚኒስትር ገለጸ። ለይፋዊ ስራ ጉብኝት አዲስ አበባ የገቡት የሃንጋሪ የውጭ ጉዳይና ንግድ ሚኒስትር ፒተር ሲያርቶ ከተለያዩ የመንግስት የስራ ኃላፊዎች ጋር ተወያይተዋል። በዛሬው ዕለትም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በሁለቱ ሀገራት ሁለንተናዊ ትብብርን በሚያጠናክሩባቸው ጉዳዮች ዙሪያ መክረዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ውይይቱን አስመልክተው በሰጡት መግለጫ ከሃንጋሪ የውጭ ጉዳይና ንግድ ሚኒስትር ፒተር ሲያርቶ ጋር ስኬታ ውይይት መደረጉን ተናግረዋል። በ1956 ዓመት የተጀመረው የሁለቱ ሀገራት ግንኙነትን ለማዳበር በሚያስችሉ ጉዳዮች እንዲሁም በአካባቢያዊና በባለብዙ ወገን የትብብር ጉዳዮች ላይ መነጋገራቸውን ነው የገለጹት። አቶ ደመቀ መኮንን ረጅም ዘመን ያስቆጠሩ የሁለትዮሽ ግንኙነት ይበልጥ ማጠናከር እንደሚገባ መግለጻቸውን አንስተዋል። በሰሜን ኢትዮጵያ የነበረውን ችግር ለመፍታትም የተደረሰው የሰላም ስምምነት ትግበራ በተመለከተ ዓለም አቀፉ ማህበረሰብ ተጨባጭና ሁለንተናዊ ድጋፍ እንዲያደርግ ጥሪ ማቅረባቸውን ተናግረዋል። የሃንጋሪ የውጭ ጉዳይና ንግድ ሚኒስትር ፒተር ሲያርቶ በበኩላቸው በኢኮኖሚና በሲቪል አቪሽን መስክ በትብብር ለመስራት የመግባቢያ ስምምነት እንዲደረስ ላቀረቡት ጥያቄ ኢትዮጵያ ይሁንታ ማሳየቷን አምባሳደር መለስ አብራርተዋል። ሃንጋሪ በምትታወቅበት ውሃ ልማት፣ በግብርናና በትምህርት እንዲሁም በሌሎች ዘርፎችም ትብብራቸውን ለማጠናከር መነጋገራቸውን አክለው ገልጸዋል። ኢትዮጵያ በውጭ ግንኙነት ዘርፍ የማስረዳት የማለዘብና ወዳጅ የማብዛት ስትራቴጂን በተቀናጀ ሁኔታ እየተገበረች መሆኑን ኢዜአ ዘግቧል። ኢትዮጵያና ሃንጋሪ የንግድ ትብብራቸውን ለማጠናከር እንደሚሰሩ ገለጹም። አብዱ መሐመድ ኢትዮጵያና ሃንጋሪ በንግድ ዘርፍ ትብብራቸውን ለማጠናከር የሚያስችል እርምጃዎች እንደሚወስዱ አስታወቁ። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በውጭ ጉዳይ የንግድ ሚኒስትር ፒተር ሲያርቶ ከተመራው ልዑካን ቡድን ጋር በጽህፈት ቤታቸው አወያይተዋል። የኢትዮጵያና ሃንጋሪ ዲፕሎማሲያዊ ግንኙነት ከ60 ዓመታት በላይ ያስቆጠረ ሲሆን የሁለቱ ሀገራት የንግድ ግንኙነት በሚፈልገው መጠን አለመደጉ አቶ ገብረ መስቀል ገልጸዋል። ሃንጋሪ ከኢትዮጵያ የምታስገባቸው ምርቶች ውስጥ የግብርና ውጤቶች ድርሻ ከፍተኛ ሲሆን ኢትዮጵያ ግብርናው ዘርፍ ያላትን ሰፊ አቅም በመጠቀም ወደ ሀገሪቱ የምትልካቸው ምርቶች በአይነትና በመጠን በመጨመር የሁለትዮሽ ንግዱን ለማሳለጥ የሚያስችሉ ሁኔታዎችን በማመቻቸት የአገሪቷን የንግድ ግንኙነትን ለማጠናከር የንግድ ሚዛን ክፍተቱን ለማጥበብ ይሰራል ብለዋል። የሃንጋሪ ውጭ ጉዳይ ሚኒስትርና የንግድ ሚኒስትር ፒተር ሲያርቶ በበኩላቸው ሃንጋሪ የግብርና ምርቶችን ከኢትዮጵያ በማስገባት የሁለቱን አገራት የንግድ ግንኙነት ለማሻሻል እንደምትሰራ ገልጸዋል። ሃንጋሪ የአገሪቷ ባለሀብቶችና ድርጅቶች ኢትዮጵያ ውስጥ በግብርና፣ በውሃ፣ በአረንጓዴ ኤነርጂ፣ በሶፍትዌር ልማትና በምርጥ ዘር ልማት ዘርፍ እንዲሰማሩ በማድረግ የሁለቱን የአገሪቱ ኢኮኖሚ ግንኙነት ተጠቃሚነት ለማሳደግ ቁርጠኛ መሆኗን ተናግረዋል። በህገወጥ መንገድ የተከማቸው የጨው ምርት ተያዘ። አማን ዩሱፍ። በመዲናዋ የዋጋ ንረትን ለማባባስ በህገወጥ መንገድ በከፍተኛ ደረጃ የተከማቸ የጨው ምርት መያዙን የፖሊስ የምርመራ ቡድን አስታውቋል። በጉዳዩ የተጠረጠረው አቶ ታደለ አበባው ደስታ የተባለው ግለሰብ ሆን ብሎ በጨው ምርት ገበያ ላይ ያልተገባ የዋጋ ጭማሪ እንዲከሰት በህገወጥ መንገድ በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ቃሊቲ ገብርኤል አካባቢና ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ኃይሌ ጋርመንት እና በሸገር ከተማ ገላን ጉዳ ክፍለ ከተማ ወረዳ 3 በሚገኙ ትልልቅ መጋዘኖች ከፍተኛ የጨው ምርት ማከማቸቱ ተደርሶበታል ነው የተባለው። በዚህም ስለ ክምችቱ ከህዝብ የተሰጠውን ጥቆማ መነሻ በማድረግ የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ ጉምሩክ ኮሚሽን ጋር ባካሄዱ የተቀናጀ ኦፕሬሽን መጠኑ ከፍተኛ የሆነ የጨው ምርት ክምችት መያዙም ተገልጿል። በጥቆማው መሰረት በህገወጥ መንገድ የተከማቸው የጨው ምርት የዋጋ ንረትን ለማስከተል ሆን ተብሎ በቅንጅት እየተሰራ መሆኑም፣ ከዛም ባለፈ በአጠቃላይ ከፍተኛ ታክስ ማጭበርበር ጋር የተገናኙ በርካታ መረጃዎችን መቅረቡም ተጠቁመዋል። የጨው ምርቱና ክምችቱ ለተጠቃሚው ጤና ተስማሚ ባልሆነ መልኩ ስለመዘጋጀቱም የተገኘ
እንደተገኘ መረጃ ያመለክታል። ጨውን በማዘጋጀትና በማከማቸት ሂደት ውስጥም ከጉዳዩ ጋር ግንኙነት ያላቸው አንዳንድ መንግስት የሥራ ኃላፊዎችና ባለሙያዎች በጥቅም ትስስር የተገናኙ በመሆኑም የቀረበው መረጃ ያመለክታል። የጨው ክምችቱ የተያዘ ሲሆን ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎች ላይም ጠንካራ ምርመራ መቀጠሉን የምርመራ ቡድኑ አስታውቋል። ፌደራል ፖሊስ ለፋና ብሮድካስቲንግ ኮርፖሬት በላከው መረጃ በቀጣይ የሚደረስበትን የምርመራ ውጤት ለህዝብ ይፋ እንደሚደረግ የተመለከተ ሲሆን ህብረተሰቡ የተለመደውን ትብብር አጠናክሮ እንዲቀጥልም ተጠይቋል። የሎጊያ ከተማ የተለያዩ የህብረተሰብ ክፍሎች በረመዳን ስናደርግ የነበረው እርስ በርስ የመረዳዳትና መደጋገፍ ባህል በበዓሉ ዕለትም የበለጠ ተጠናክሮ ሊቀጥል እንደሚገባ ገለጹ። መሐመድ አሊ ተጨማሪ ዘገባ አለው። ሰላም ጤና ይስጥልኝ። አፋር ቴሌቪዥን የአማርኛ ፕሮግራም ተከታታዮቻችን፣ የዘንድሮ ታላቁ ረመዳን ጾም ሙስሊሙ ህብረተሰብ በታላቅ መንፈሳዊና ሃይማኖታዊ ክዋኔዎች እያሳለፋቸው ይገኛሉ። ይህም በተመለከተ የሎጊያ ከተማ የተለያዩ ህብረተሰብ ክፍሎችን ጾሙ እንደታሳለፋችሁት፣ መጪው የዒድ አልፈጥርን በዓል እንደት ለማክበር እየተዘጋጃችሁ ነው በሚል አስተያየታችሁን አካተን ይዘን መጥተናል። የዘንድሮ 1444ኛው ታላቁ የረመዳን ጾም እንደስከዛሬ ሁሉ በመላ ዓለም የሚገኙ ህዝበ ሙስሊሞች በታላቅ መንፈሳዊና ሃይማኖታዊ ክዋኔዎች እያሳለፉት ይገኛሉ። ይህም በተመለከተም የሎጊያ ከተማ ህዝበ ሙስሊሞች ጾሙን እንደት እያሳለፉት እንደሚገኙና ቀጣይ በዓሉንም እንደት ሊያከብሩት እየተዘጋጁ እንደሆነ የተለያዩ የህብረተሰብ ክፍሎችን አነጋግረናል። ያነጋገርናቸው የከተማ ነዋሪዎችም እንደገለጹት ረመዳኑን ለፈጣሪያቸው በመጸለይና የተቸገሩ ወገኖችን በመደገፍ በጥሩ ሁኔታ እያሳለፉት እንደሚገኙ ገልጸዋል። አስተያየት ሰጪዎችም ጨምረው እንደተናገሩት በቀጣይ በረመዳኑ ሲያደርጉ እንደነበረው ሁሉ ለፈጣሪያቸው ህግጋቶች ተገዥ መሆንና አቅመ ደካሞችን መደገፍ በበዓል ዕለትና ከዚያም በኋላ በሚኖራቸው ጊዜያት የዕለት ተዕለት ተግባራቸው ሆኖ እንደሚቀጥልም ገልጸዋል። ህዝበ ሙስሊሙ እንዴት አሳለፈ ረመዳንን ለሚለው ሀቂቀተን በጣም የሚያስደስት ሁኔታ ነው። በጣም አብሮነቱም በተለያዩ አቅጣጫዎች ዘርፎች በህይወት ዘርፎቻቸው ላይ አብሮነት የሚታይበትና ትብብር የሚታይበት ፍቅር የሚታይበት ስበራሳቸው መተጋገዝ አንዱን አንዱ ማስፈጠር ደካማውን ማገዝ ይሄው ነበር። ትምህርታችንም እኛም የምንሰጣቸው የሰጠናቸውን ትምህርቶች ተግባራዊ ሲያደርጉ ነው ያየ ነው በምናየውና በደረስንበት መልኩ በሁሉም አቅጣጫ ላይ ያለው ይሄው ነው። በየአቅጣጫችን ከተማዋ ውስጥ በተለይ ሎጊያ ከተማ ውስጥ ያለው በጣም በሰፊው የሚያስደስት ሁኔታ ነው ያነበረው። አብሮነቱ ጎልቶ የሚታይበት የነበረ ነው። ወደፊትስ አሁን ዒድ ይመጣል እየመጣ ነው እና እየቀረበ ነው። ረመዳን መዝጊያችንስ በምን አይነት መልኩ ነው የሚሆነው ለሚለው እዚሁ ረመዳን ውስጥ የምንሰጣቸው ትምህርቶች አብሮነታችን ቀጣይ እንዲሆን እንጂ በረመዳን ሲወጣ አብሮተኛ ጋር የሚወጣ ከረመዳን ጋር የሚወጣ እንዳይሆን ጥሩ ስነ ምግባሮቻችንም ከኛ ጋር የሚቆዩ እንዲሆኑ ሁሉም ነገር ትልቁም ለትንሽ በማዘን ትንሹም ትልቅን በማክበር ባለሀብቱም ተደሃቡ ጋራ ሆኖ አብሮ ገንዘቡን በማካፈልና የአንዱ ልጅ አልቅሶ አንዱ ልጅ ስቆ እንዳያሳልፍ ዒዱንም የአብሮነት እንዲሆን ደስታውም አብሮነት እንዲኖረው አብሮ ሁሉም እንዲደሰት ዒዱ የሁሉም ዒድ እንዲሆን ትምህርት እየሰጠን ስለነበረ ወደፊት ይሄው ይሆናል ብለን ነው የምንፈልገው የምናስበው ተስፋ የምናደርገው። ረመዳን በጣም አሪፍ ነበር። ሀገራችን ደግሞ ወደ ሰላም የመጣችበትና ወደ ሰላም የምትደረደርበት ጊዜም ስለነበረ እንግዲህ ኢትዮጵያ ለመረጋጋት ሰላም ወሳኝ ነው። ለሰላሙ በጾም ጸሎት በማገዝ ጥሩ አጋጣሚ የተፈጠረበት ነበር። በሰሜኑ አካባቢ የነበሩት ጦርነት ምክንያት በተለይ የአማራ ክልል የአፋር ክልል በተለየ ሁኔታ የአይዲፒ ወይም የተፈናቃዮች ሁኔታዎች የነበሩበት ነው። በዚህ በዓል ለሁሉም ለተጎዱ አካባቢዎች ያሉ ማህበረሰቡን በተቻለ መጠን እጆቻችንን ዘርግተን የነዛን ወላጆቻቸውን ላጡ ሰዎች ልጆች፣ እንዲሁም ባሎቻቸውን ላጩ ቤተሰቦች፣ ያባወሯቸውን ላጡ ቤተሰቦች በተቻለ መጠን ተባብረን በአንድ ላይ የእነሱንም ሀዘንና ደስታ በመካፈል ጥሩ የመጋራትና የአብሮነትን ለማሳየት እነሱን በማስታወስ የምናሳልፈው በዓል እንዲሆን ነው የምመኘው። በሰሜኑ አካባቢ የነበሩት ጦርነት ምክንያት በተለይ የአማራ ክልል የአፋር ክልል በተለየ ሁኔታ የአይዲፒ ወይም የተፈናቃዮች ሁኔታዎች የነበሩበት ነው። በተጎዱ አካባቢዎች
قالوا ما برسبون بتشعل متن جوتشين زرقتن النزان دم ولا شيء ما قوامنا يدون بقارة لما أفتر يتشعل النجار لما درك النزان بما سبنا النزان ينزان ولا جوتشون لا تسوج لجوج عندهم بالو تشون لا تو بيت سوج يا بارو تشون لا تو بيت سوج بتشعل متن تبابرن بعند لايل ينسون محزننا ده سبب مكافل تروح يمجاراتنا يا أبرونت اللي ما سايت النسون بمستوس يمنا سالفه بالين منيو ياو الحمد لله يا رمضان استني جنيلن رمضان كامات أنت ميمتا إنجدا ورنو الحمد لله بكفام بلمام بسلام الحمد لله كل نجر ياو سلام نمي أمره بسلام يا سلفين يالن جدي هنن صوم سليه ياو رمضان ياو ما تزازن يا ورنو تزازنو مكا مردقا قفل لبات نياندو هوني نيا فاروچو كرمضانو بفيت كبرا كرمضانو ياو مردقا قف بحال بحرين اللين ياو ياللون نا ياللون عبرو مكا فل عبرو مبلات عبرو مرور نيا يهنين بحالا چنو ليلا بحر دمو اندزا مهون فلقو اللو نيراسي بكولي لا متبال لاي دمو ياو كغربيت حقا اللو لي لي لاي حقا اللو ይሄንን አይቶ ያለ ሰዎች ተደጋግፎ ያለውን ተካፍሎ ቢያሳልፉ የተሳለ ምል ሐሰባለ መሆን አለበት ደሞ ያለና የሌለው መመሳሰል አለበት ምል ግምታለ እንደዛ መሆን አለበት ብዬ ነው የሚገመተው መልእክት መስተላለም ፈልጎ መጀመሪያ ኢትዮጵያ ሁሉም ነው ሁሉም ኢትዮጵያ ሰላም መሆን አለበት ኢትዮጵያ ሁሉም ፍቅር መኖር አለበት የያለተም ሙስሊሞች ደሞ ሰላም በፍቅር በዒባዳ ደስ ብሎ የሚያሳልፈ ከረመዳን ነው የሚያኘው እንደዛ ነው መልእክት ማስተ በሱዳን ወደፊቱ ጣፋንታ ላይ እየተፋለመ ያሉት ሁለቱ ጀርናሎች የሚሊዮን ዘገባ መሐመድ ዊሊሳ እንደሚከተለው ያቀርባል በሱዳን የወደፊት እጣፋንታ ላይ እየተፋለሙ ያሉ ሁለቱ ጀነራሎች በርካታ ፍንዳታዎች ጥቁር ጭስ ያጨለመው ሰማይ የሚወነጨፉ ሮኬቶች እንዲሁም ፍርሃት መንገስ የሱዳን የዕለት ተዕለት መራራ ሁኔታ ከሆነ ቀናት አስቆጥሯል በሱዳን መዲና ካርቱም እንዲሁም በሌሎቹ በርካታ የሀገሪቱ ክፍሎች የሚኖሩ የሚሊዮኖች ህይወት ድንገተኛና በጣም አስገራሚ በሆነ ሁኔታ ተገልባብጧል ወደ ከፋ ሁኔታም እየተቀየረ ይገኛል የሚሊዮኖች ህይወት ስጋት ውስጥ በገባበት በዚህ ግጭት መሃል ሁለቱ ጀነራሎች በባላንጣነት በጽንፍ ስፍራ ተቀምጠዋል የሱዳን ጦር መሪ አብዱል ፈታህ አልብሩሃን እና የፈጥኖ ደራሽ ኃይሉ መሪ ጀነራል መሐመድ ሐምዳን ጋድሎን ወይም ሐምቲን ተፋጠዋል በፖለቲካ ዘላቂ ወዳጅ የለም ለሚባለው ማሳያ የሚሆኑት ሁለቱ ጀነራሎች በአንድ ወቅት በአንድ ጎራ ተሰልፈው መፈንቅለ መንግስት አካሂደዋል በአሁኑ ወቅት ደግሞ የሚያደርጉት የበላይነት ፍልሚያ ሱዳንን በጥብጥ ውስጥ ከተዋል የአንድ ወቅት አጋር የሆኑት ባላንጣዎቹ ጀነራሎች ግንኙነት ረጅም ጊዜን አስቆጥሯል ሁለቱ በአውሮፓውያን አቆጣጠር 2003 በሱዳን ምዕራብ ክፍል በተካሄደው የእርስ በርስ ጦርነት ላይ ተሳትፈዋል ሀገሪቱ በዳርፉር አማጽያን ላይ አካሄድኩት ባለችው የጸረ ሽምቅ ውጊያም ቁልፍ ሚና እንደተጫወቱም ይነገራል ጀነራል ብሩሃን በዳርፉር የሚገኘው የሱዳንን ጦርም ተቆጣጥረውም ነበር ሐምቲ ደግሞ የአረብ ሚሊሻዎች ስብስብ የሆነው የጃንዊጃድ አዛዥ ነበሩ የሱዳን መንግስት በአብዛኛው አረብ ያልሆኑትን የዳርፉር አማጺ ቡድኖችንም ለመደምሰስ ጃንጃዊድ ዋነኛው መሳሪያ ነበር በወቅቱ የባህራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር የነበሩት ማጃክ ዴ ሁለቱ ጀነራሎች የሚያውቋቸው በዳርፉርም ነበር በአውሮፓ ሆኖ 2011 ደቡብ ሱዳን ስትገነጠል የመከላከያ ምክትል ሚኒስትር የሆኑት ጃን ማክ ሁለቱ ባላንጣ ጀነራሎች በወቅቱ ጥሩ የሥራ ግንኙነት እንደነበራቸውም ይናገራሉ ነገር ግን ሚኒስትሩ ለቢቢሲ እንደተናገሩት ጀነራሎቹ የሀገሪቱን መሪነት ስፍራን ይቆናጠጣሉ የሚል ግምት እንዳልነበራቸውም ገልጸዋል ሐምቲን በዋናነት የሚሊሻ መሪም ነበሩ ሚናቸውም ጦሩን በመርዳት የጸረ ሽምቅ ትግሉን ከሚመሩትም አንዱ ነበር ጀነራል ብሩሃን የረጅም ዘመን ወታደር ናቸው ሆኖም ጦሩ በሱዳን ፖለቲካ ውስጥ ባለው ስፍራ አድራጊና ፈጣሪም ናቸው ክብራን ተመልካቾቻችን ስትከታተሉን የነበሩ ዜናዎቻችን ይህን ይመስሉ ነበር ዜናዎችን በአምራታ ብሪያችሁ ቆይታ አድርጌ የነበረው መሐመድ ሰኢድ ነበር ስለተከታተላችሁ እያመሰግን ከቀሪ ፕሮግራሞቻችን ጋር ቆይታ እንድታደርጉ ጋብዝን እኔ ከወዲሁ ሰናበታችኋለሁ ሰላም